Mas, mas.
tu mahal. Kita dengan lu. Warna lu. Ini tu sebenarnya kena cuma sama. Saya sawa lu benar. Nah, bang saya. ኮማንድ በከፍተኛ ሞራል እንቀበላቸዋለን ማለት ነው ኮምፓክት ለመስደድ ሞራል ይቆል አመሰግናለሁ እሺ እናመሰግናለን እናመሰግናለን አራፍ አራፍ በሉ ጀነራል ክብላይ መንግስት ፕሬዝዳንት ክቡር አቶ ተቀባጆ የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ምክር ቤት ምክትል ፕሬዝዳንት እና የክልሉ የፐብሊክ ሰርቪስ እና የሰው ሀብት በሌላ በኩል ግን ማሳሰቢያ መስጠት የምፈልገው መድረክ ላይ ደረጃ ላይ አንደኛ ፎቅ ላይ ያላችሁ ተመራቂ ተማሪዎች የተደበቃችሁ በመድረክ ምናልባት ካቅም በላይ ሎድ ስለሚኖረው ትንሽ ወደኋላ ፈቀቅ እንድትሉ ባለሮ ጠይቃለሁ። ባባችሁ ከወደዳ ገጻችሁ ወደ መኮንነ ስለሚለው ደረጃውን የተደበቃቸው መድረክ ጋብዛለሁ። ሞራ ስትሉ
በሀገራችን ላይ ይቅና ያተፈቀው የባለዚካ ቡድናና በከተታ ወደነሱ ነው መሄደው ጣዕመ ዜማቸውን ያሰሙናል ማለት ነው። ተመራቂዎች አብራችሁ ሞቅ ደመቅ እንድታደርጉ እየጋበዝኩኝ የሙዚቃ እሺ፣ ክቡራን እንግዶቻችን ከትምህርት ዘርፍ ሶስተኛ 3.37 በማምጣት በባህር ተማሪ ለማ ኦንታዬ ኦቼ በማማቸልኝ ሶስተኛ በማማለት ተማሪ ለማ
መሬቱ ያንሸራትታችኋል። ግማሾቻችሁ ወደዚህ ነው። ስፒድ ጫማ ያደረጋችሁ ተጠንቀቁ፣ እሱ ነው ያንሸራትታችኋል። ሞባይል ቦርሳው ስለ ማስክ የለም። ማስክ ሳትይዝ እንዴት ትመጣለህ? በር ላይ ፖሊሶች እኮ አታስገቡ ብለን ነበር። ማስክ ይሄ ሞባይላችን ቦርሳ ውስጥ ይገባል። ሞባይላችን ቦርሳ ውስጥ Thank you.
Berkaitan bazir-zir macam orang yang ada tu program Ega Bandau Tamaraji Tamaroj Botacu Nizacuan yang Akademi Komisi Leka yang ada tu yang keberan-keberan dan Zuhu berkata-kata menidau yang ingkuan dan saracu melekena atakanai report yang ikat berbat saat now ini dunia terbulan jamu kebur Dr. Gatlok Ron yang dapatkan memerang kebenaran Tena Sains College di Nacho kebur Dr. Gatlok Ron wadah-wadah kita pesan Kuat dasar aja. Kalau mana cinta, kita kan baru atau mau dulu, ya kan tidak ini, presiden. Kita kan baru atau berbeda, ya kan tidak ini, itu pun ya komentar Kita kebaru akan berhubung yang ayo observer di sana
የተከበሩ አቶ ግርማ የክላን አስተዳደር ማናጀር፣ የተከበሩ አቶ በላይ ደማ የኤምበረር ፕሮግራም ኮሚኒቴ፣ የተከበራችሁ የክልሉ ያገኙ አባላት፣ ጥሪ የተደረገላቸው ልጆች እና ውድ ተመራቂዎች፣ በሁሉም አስቀድሜ ኮሌጅ በዲፕሎማ ፕሮግራም ለ25ኛ ጊዜ በአዘጋጁ የምረቃ በዓል ላይ ጥሪ አቀብራችሁ በመገኘታቸው ልባዊ ምስጋናና በራሴ በኩል በራሴና በኮሌጅ ላቅ ያለ ምስጋና አቀርባለሁ። ውድ ተመራቂዎች እና የተመራቂዎች ቤተሰብ፣ ከብዙ ድካም ድል አቀራጭ የትምህርት አስልጠና በኋላ ለዛሬው የሚረቃ ሂደት በተደረገላቸው የልፋታቸው ውጤት ለማየት መበቃታቸው እንኳን ደስ አላቸው ለማለት እወዳለሁ። በድጋሚ እንኳን ደስ አላቸው፣ እንኳን ደስ አለ። ክቡር አቶ ሞድሉ፣ የተከበራችሁ የክልሉ አመራር አካላት፣ የተከበራችሁ የፖለቲካ አካዳሚ ኮሚሽን አባላት፣ መምህራንና አስተዳደር ሰራተኞች፣ ጥሪ የተደረገላቸው እንግዶች እና ተመራቂ ቤተሰቦች፣ የተመራቂ ተማሪዎች መመረቃቸው ይበሰራል። ከዛ በመቀጠል የጤና ዘርፍ ተመራቂዎች ቃለ መሃላ ይፈጽማሉ። ከዛ ልዩ ልዩ የክልሉ ከፍተኛ ባለስልጣናትና ተጋባዥ ድርጅቶች ወይም ከኮሌጅ ጋር አብረው ሲሰሩ የነበሩ ድጋፍ ሲያደርጉ የነበሩ ድርጅቶች እንደነ አራ፣ ዩኒሴፍ፣ ፕላን ኢንተርናሽናል፣ አምረፍ፣ የኢትዮጵያ ቤተሰብ መምሪያ፣ ኤንአርሲ የመሳሰሉት አብረው ሲሰሩ የነበሩ አሉ። ከነሱ ውስጥ የተወሰኑት የእንኳን አደረሳችሁ መልእክት ያስተላልፋሉ። ከዛ በመጨረሻም እንኳን አደረሳችሁ መልእክቱን ማለት ነው የክልላችን ፕሬዚዳንት የሆኑት ክቡር አቶ ኡሞድ ኡጁሉ እንደዚሁ የእንኳን አደረሳችሁ መልእክትና የስራ መመሪያ ያስተላልፋሉ ማለት ነው። አሁን በቀጥታ የምንሄደው የእለቱ ተመራቂ ተማሪዎች መመረቃቸው የሚበሰርበት ፕሮግራም ነው። ወደ መድረክ አቶ ኡሌን ኡማን የኮሌጁ አካዳሚክ ምክትል ዲን እጋብዛለሁ። በመብራት ተቀበሉ። Thank you.
ያለችው። ምናልባት መንገድ ተመራቂ ተማሪዎች እዛው የሚቆይ ተመራቂ ተማሪዎች እጃችሁን ሻማ መብራት ፕሮግራም ይቅላል። ሻማችሁን እግሯቸው ወደኋላ እያስተላለፋቸው ሻማችሁን አብሩ። መሀል ገብታችሁ ቀርባችሁ ባላችሁበት ቦታ ሻማችሁን ማቅረብ ትችላላችሁ። ማለት በዚህ ውስጥ ያልተፈቀዳችሁ እሺ በሚድዋይፈሪ ለመጀመሪያ ጊዜ የተመረጡ ተማሪዎች መኖራቸው፣ በሁለተኛ በዩኒሴፍ ድጋፍ ከሪፊውጂ ተማሪዎች ከመደበኛው ፕሮግራም ተማሪዎች ጋር የተመረጡ ተማሪዎች ለመጀመሪያ ጊዜ በመኖራቸው እና በሶስተኛና በመጨረሻ ደረጃ የዓለም አቀፍ ወረርሽኝ የሆነውን ኮቪድ-19 ኮሮና ቫይረስን እየተዋጋችሁ በብዙ ፈተና ጨርሳችሁ እዚህ መድረሳችሁ ልዩ የምረቃ ፕሮግራም ያደርገዋልና እንኳን ደስ ያላችሁ። ይሆን እንኳን ደረሳችሁ፣ እንኳን ደረሳችሁ። Yeah.
Congratulations once again.
Thank you very much. Get what more drunk.
talk to the team up a bit. Knowing how good the people in play. And no time up and down to the team up a bit. Where I'm in the store, the talk to the Dorong
Bob Yap. Zainab Aspire Azhar. Now is a teacher dentist. Lul Bahriyaw. Upiaw Upat Ucam. Upiaw Upat Cam. Yusa Perintah Brown. Fall Rehatin. Penyik Penjian Umar. Nuredi Hussein Muhammad. Tadana Tespaya Kisamba. Adam Ahmed Wendy. Wakau Adwin Malwa. Abla Wangin Kepada Tadasa. Gadlat Chol Dua. Mendemagin Sepu Bahu. Sembilan Nikita Mangistu. Baca Bencaya Asmara. Nibis Galata Nagai. Admasu Demisi Moche. Kur Malwal Kuk. Tuan Pangsu. Sitena Zemite Segei. Mula Gerliat Germai. Apabah Wuku Pekara. Lato Dono. Thank you. Congratulations. Kesempatan-kesempatan antara cumi, kurang mengucapkan sudah tunggu, semacam yang kita kata yang arif kemenangkut, kesempatan-kesempatan yang ada cumi. Yang ini saya tahu tak, yang ini saya ingin tunjukkan ke
የኦሊምፒክ ቻምፒዮን ተመራጮች ሽልማት ይሰጡልናል። ፕሮግራም ፊውቸር ቻምፒዮን ስቱደንት ማቴማቲክስ ዲፓርትመንት ሚስ ኤንድ ስቱደንት ስቶሪ ትሪ ኮሙኒቲ ኮሌጅ ya mudah kita mesti tak nak.
Thank you.
ነበሩ እንዴት ነበሩ Thank you.
Yang kita cium, omong selalu, yang ada di kebenaran kita, untuk masukkan kembali lagi, yang dipakai nanti, di kandang, di patung nanti, di mana, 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 di mana